بغرا ايفات بقني احاتي تبلو يا بودن سم لراساتو سطو كا 15 طياقيوچ كفتهنياون يملسا 10 شبر كذا بملكت مغلص وددر ሁለቱ ቡድኖች እንደ አንድ ቡድን ተጣምረው ካራት ጥያቄ 3 ከመለሱ 100 ሺህ ብር እሺ ንቃተኛ አቦ ሰምት ጥላላችሁ ወይስ ማን ይጀምር እነሱ ይጀምሩ ጋሪ ማሪ ጎሽ አንድ አግኝታችሁ አሆላሌ ባሌ ባሌ ትፍትፍ ወክሪ 3 ሰከንድ አንድ ሁለት አፍ ورا من ورا ترارا مرارا ورا ترارا مرارا وغاتي اغوتي اغوتي يدمو مو مو حممو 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 اي چنك يزوشي كون حممو يبال قال يلم ناتيه مين يدرغال اه چنك يزوشي نو ردالو انتش تاغينا نا نانا نانا واسا ايسا اسا اقول قوي ماي استي ماي بتككل تمرس بكري بكري تماري تماري بكري اولو بحالاي متت اقول قوي بغوجام اكباب يدغس مرداجا قواسا يداورو بحالاي مغب ديشتاغينا يا اري ماهرسب زمن ملوچا هيدمو كدنگاي ميسرى بحالاي تگراي بيت اسرار اوغاتي يهلابا ماهرسب بحالاي شنگو اندنياو زور 5 كام 5 اكلناچو ود ولتنياو زور بكل نطب الفوت تكبت تمرت بتككل تمرت متاكيا مسايا ماهاتو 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 سو سو هباني اني وصالي يس هباني متمتميا ماهاتو فاناوچ ويم يمقرز مبراتوچ متاكيا مچمريا تكبت ككفو سرا متاقب هوار مار مار لاكاكي اكاكي تككل بيا بيتاچو ناچو موكرو ب 3 سكن لمنت امنت امنت هوار ارك لاكاكي ادراغي لمنت دقاق ملغلغيا مولوا يس قويه بوهي تايه تايه በሁለተኛ ዙር የመጨረሻው ጥያቄ ነው ቁንታን መረን መረን ፒዮና አብስ ጻጉሪሽ ነው ደቅ ጥያቄ አለው እንዴ የፈረስ ጭራ ነው ለተ ሸውጄ እኮ ነው የኡነት መስሎኝ ማለት ነው የኡነት ነው የኡነት ነው አንቺ የኡነት ማይ ጉድስ ምንድን ነው በስመ አብ አረ ወነት ይሄን ጸጋይ ሰጠሽ እግዚአብሔር ይመስገን በጣም ይገርም አምስት አምስት ጥያቄ ጠይቃችኋለሁ አራቱ ጥያቄ አንድ አንድ ነጥብ አራቱ ጥያቄ አንድ አንድ ነጥብ ነው ያለው የመጨረሻው ጥያቄ ግን 10 ነጥብ ነው ያለው ደቀዝ ደፈዝ ነፈዝ ነፈዝ ደቀዝ የሱሲኒዮስ ቤተ መንግስት ነው ንማታ አርባታ እርባታ እርባታ ነማታ ማለት በትግራይ የሚገኘው የአቡነ የማታ ገዳም አቡነ የማታ ወይም ነማታ ይባላል ዳባት እበት ዳባት ያያሌው ብሩ ቤተ መንግስት ዞብል መብል ተመልሷል ዲንጋ ኮካ ኮካ ፈካ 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 ኮካ ይቻላል ኮካ እንግሊዝኛ ቃል ነው ሐላላ ኬላ ሐላላ ኬላ ባሌ ወይና ላንች
ችግር የለም ችግር የለም መጣለን መጣለን ሁሉ ባፌ ክፍሌ አተረፈ ትርፌ ትርፌ መልሶ አለች ትርፌ ዝግጁ ጥያ መወልወያ መወልወያ የመጨረሻው 15ኛው 10-10 ነጥብ የሚያስገኘው ጥያቄ ላይ ደርሰናል ይህንን ጥያቄ የአሃቲ ቡድን ከመለሱት ከኢቫ ቡድን ከሳቱት አሃቲዎች አሸናፊ ሆነዋል 10 ሺህ ብር ይዘው ሄዳሉ ነገር ግን አሃቲዎች ጥያቄውን ከሳቱ ባይ ዲፎልት እናንተ አሸናፊ እንደሆናችሁ ይታወቃል እንጦጦ ጦጦ ጦጦ አስራ 3 የነበረው ነጥባቸው ወደ 23 አድጓል 14 ነጥብ ያላቸው አሜንና ሄመን ከኢቫ ይሄን ጥያቄ ከመለሱት የውድድሩ አሸናፊ ሆናል ሶፉመር ሳር ሳር አሸንፈዋል አሸንፈዋል እነ ኢቫ የ10 ሺህ ብር ተሸላሚ ሆነዋል እንኳን ደስ ያላችሁ እንኳን ደስ ያላችሁ አሁን በቀጥታ 100 ሺህ ብር በጋራ የሚያሸንፉበት ድላል ሁለቱ ቡድኖች እንደ አንድ ቡድን ተጣምረው ከአራት ጥያቄ 3 ከመለሱ 100 ሺህ ብር ሳገባ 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 አይደለም ሳምባ አይደለም ሳነባ አይደለም ወክሩ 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 ሳጣና ሳጣቦ ሳጣባ ሳጣባ ማን የሚያሳየው ካራታቹ ፊዮና የኔ እንጀራ ወጥ ምጣድ አላማሪ ሰፌድ እሺ መሶብ ጫው ማዕድ እሺ ምግብ ምግብ እሺ ምግብ ማዕድ እንጀራ በወጥ መሶብ መሶብ ዶሮ ወጥ እንጀራ ተጋገር ምጣድ ቃተኛ ቃተኛ አሁን ካሸነፋችሁ 100 ሺህ ብር ምንድነው የምታደርጉት? አንይና ደሉ እኛ ሰፈር ካንሰር ታማሚዎች ቻሪቲ የሚሰጥበት ቦታ ነው። አዎ ተስፋ አዲስ ነው? አዎ ሰባ ደረጃ። አዎ እና ለነሱ እንፈጣለን። ስንት ብር? የተወሰነው እናንተስ? የተወሰነውን ብር በሰፈራችን አቡነ ገብረ መንፈስ ቅዱስ የሚባል ቤተክርስቲያን በጣም ብዙ መልማት የሚያስፈልጉት ነገሮች አሉና በሱ እንዲሟላ ትንሽም ቢሆን አረምገርማችሁ ድንቅላችሁ ነው። እርሶስ? ያው እኔ ከደረሰኝ ለእናቴ ነው የምሰጣት። ለፍታ ሳድጋኛለች። አይ ዶንት ቲንክ ይሄ ብር ለኔ ማለት የሚገባኛል ብዬ አላስብም። ብዙ ነገር እኔ ላጥታብኛለች። ለዛ ለሷ ነው ሙሉ ነው የምሰጣት። እጹብ ድንቅ ልጆችን የምንመዘግበው በ0907111151 አሁን ደውሉ። ማስክ ሌባ አይደለም አይደለም። እጭ ከጥያ ሞክሪ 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 ታባ ሌጦ ተመልሷል ሌጦ ነው 100 ሺህ ብር በልታችኋል እንኳን ደስ ያለ እግዚአብሔር ገንዘቡን ለሚያስፈልገው ነው የሚሰጠው። እኔ ያው ስለበሉ ደስ ብሎኛል እኮ ግን እኮ እኔ ምን ደስ ልግን አራልኝ ምን እንጃ እኔ ምካኒያ እንጃ ወካይ በእናታ ትክረዘኝ።